ሰላም ሰላም ጤና ይስጥልን የሐኪም ጋራ ቤተሰቦች እንደምን አላችሁ ሁላችሁም ሰላም ናችሁ ወይ በያላችሁበት ሰላማችሁ ይብዛ ዛሬ ለየት ባለ ነገርም እንደዚሁ መጥቻለሁ እሳት ላይ ከመጣዱ በፊት ለእናንተ ትንሽ ፕሬዘንት ላድርግ ነው የዛሬው እንግዲህ በጣም እና ተቃሚ ከሚባሉት ምግቦች አንዱ እንግዲህ ስዊት ፖቴቶ ወይም ደግሞ ስኳር ድንች አለበለዚያ ደግሞ በተለያየ አካባቢ እንግዲህ የተለያየ ስም ይሰጡታል ኢትዮጵያ ውስጥ እና መጣጢስ ይባላል ስኳር ድንች ይባላል እና በሌሎች በተለያዩ ቋንቋዎች ደግሞ የራሱ ስም ሊኖረው ይችላል ዛሬ ግን እንደምታዩት ይሄን የመሰለ ስኳር ድንች በጣም በነገራችን ላይ ይሄን አይነት ስኳር ድንች ስለምወደው ነው የገዛሁት ነገር ግን የተለያየ አይነት ስኳር ድንችም አለ በነጭ አለው በተለይ በአሜሪካን ሀገር ውስጥ ደግሞ ቢጫ ነገርም አለ ወደ ቢጫም ያደላ ይሄኛው ቀዩ ነው ቀዩ ነው ነገር ግን ይሄኛውን ምገዛው ነው ለምንድነው ጣዕም አለው ፍርክስክስ የሚል ነገር ነው ውስጡን ምናልባት ብታዩት ነጣ ያለ አይነት ነው በተለይ ደመቅ ያለው ምትገዙ ከሆነ ማለት ነው እና ከገዛችሁ በኋላ ምንም ነገር አይፈልግም ይሄውን ፕሮዲስ ውስጥ ያለው ሬዲ ነው ውሃ ጨምሮ መቀቀል ብቻ ነው ከዛ በኋላ አንዳንድ ያነሱ ለስናካችሁ ማድረግ ነው ዋናው ነገር እንግዲህ ይሄኛውን አምጥቼ ፕሬዘንት ማድረግላችሁ ለምንድን ነው እንዳልኳችሁ በአጋጣሚ ልክ ወይ ልቀቅለው ስር ወይ ላበስልስለው እናንተ ጋር ይመጣውና የዛሬዋን እንግዲህ እንደዚህ ሹላ አቅርብላችሁ ብዬ ነው ምንድነው አድቫንቴጁ ወይም ደግሞ የዚህ የስኳር ድንች ዋናው ጥቅም ብዙ ሰው ምንድነው የሚለው አንዳንድ ሰው ይሄን ስበላ ወይ ዳዮም ይመስለኛል የሚሉ ሰዎች አሉ አይደል ድሮ ቆሎ ሲበሉ የደህዩ የሚመስላቸው ንፍሮ ስበላ ደሃ የሆን ይመስለኛል የሚሉ ሰዎች አሉ ይመስለኛል ብሎ ነገር የለም ለጤናቹ ጠቃሚ የሆነ ነገር በሙሉ መጠቀም መልካም ስለዚህ ስኳር ድንችን በስተ አንዳንድ ሰው ስኳርነት አለው ብሎ ስለሚያስብ ስኳር ድንችን የማይበሉ ሰዎች አሉ ስህተት የዛሬውን ፕሬዘንት ካደረኩ በኋላ ግን ያንደንዳቹ ወደ ቤት ስትገቡ ስኳር ድንች ይዛችሁ ትገባላችሁ ማለት ነው ስኳር አለው ብላችሁ አታስቡ ስኳር ድንች ስኳር አለው ተብሎ ሜንታሊ ከነስሙ ማለት ነው እኛ ስም ስለሰጠነው ስኳር ድንች አለን እንጂ ሁሉም ምግብ የራሱ የሆነ ኮንተንት አለው ወስጡ የሚይዘው አስፈላጊ ንጥረ ነገር አለው ማለት ነው ከነዚህ መካከል ግን ኒውትሪሽስ የሆነው ስኳር ድንች ወይም ደግሞ መጣጢስ ወይም ስዊት ፖቴቶ የምንለው የተለያየ ጥቅሞች አሉት ከነዚህ መካከል እንግዲህ እንዳልኳችሁ ሃይሊ ኒውትሪሽስ ነው ወይም ደግሞ ንጥረ ነገር በጣም ጥሩ ንጥረ ነገሮች አሉት በውስጡ ከነዚህ መካከል ለምሳሌ ፋይበር አለው ፋይበር የሚባለው እንግዲህ ብዙ ጊዜ በአማርኛ የቃጫ ምርት የቃጫ ብቻ ቃጫነት ያላቸው ናቸው ለኛ የሚያስፈልጉን ለጤናችን ፋይበር የሚባሉት ናቸው የሚያስፈልጉን ፋይበር አለው ቫይታሚንስ አሉት እና ሚነራሎች አሉት እነዚህ የተለያዩ ንጥረ ነገሮች በውስጡ የያዘ ነው ስኳር ድንች ሌላው ደግሞ በውስጣችን ለምሳሌ የዳይጀሽን ችግር ካለብን አንዳንድ ነገሮች ውስጣችን ካልተስማሙ ይሄንን ገዝተን መጠቀም ለምሳሌ አንዳንድ ሰዎች ጨጓራዬን ይላሉ ጨጓራ አለብኝ ጨጓራዬን ያመኛል እንድነት ፊሊንግ አላችሁ ብዙ ጊዜ እኔም ማድርገው ቀዝቃዛውን ማለት ፍሪጅ ውስጥ ከተል እነዚያውን የተቀቀ እንዲምታዩት በሙሉ ይቀቀልና ፍሪጅ ውስጥ ይገባል እኔ እንደውም ቀዝቃዛው ነው ደስ የሚለኝ ስበላው እና የሆነ ውስጣችሁ ራሱ የሆነ ደስ የሚል ነገር ይስማችኋል ቀዝቃዛውን የምትበሉ ከሆነ ማለት ነው ለጨጓራችሁም ጥሩ ነው አድቫንቴጁን ነው መነግራችሁ ጥቅሙ ይሄ ነው አንዱ እና አንታይኦክሲዳንት የሚባሉት በውስጣችን በሰውነታችን ውስጥ አላስፈላጊ ነገሮች አሉ እነዛን ነገሮች አንታይኦክሲዳንት ወይም ደግሞ ፍሪ ራዲካሎች ምናም የሚባሉትን በሚቀጥለው ምናልባት ልንወያይ እንችላለን ፍሪ ራዲካሎች ወይም ደግሞ እና አንታይኦክሲዳንቶችን ለብቻ ዲስከስ አድርግላችኋለሁ ማለት ነው ኦክሲዴሽን የሚባል ነገር አለ ስለሱ ምናልባት ቀስ ብዬ ሌላ ጊዜ አመጣላችኋለሁ ዛሬ ግን እያንዳንዳችሁ ወደ ሾፒንግ ስትሄዱ ስኳር ድንች በማምጣት
እንድትቀቅሉ ነው እና ሬዲ ሆኗል በነገራችን ላይ ብረድስት ውስጥ ነው ያለው ውሃ ጨምሬ መጣድ ብቻ ነው ለካውን ለመጣድ ሳመጣው ነው ቪዲዮውን ለመስራት ያነሳሳኝ ማለት ነው ሌላው ጥናቶች ደግሞ አንዳንድ ጥናቶች እንግዲህ ካንሰርንም ይዋጋል ካንሰርንም ፋይት ያደርጋል ብለው ያጠኑ ጥናቶች የተጠኑ ጥናቶች አሉ በተለይ ቢቢሲ ፉድስ የሚለው ላይ የተጻፈውን ጽሑፍ ብታነቡት በቃ የስኳር ድንችን ጥቅም በደንብ ይገባችኋል ማለት ነው ቢቢሲ ወርልድ ላይ ቢቢሲ ፉድ የሚለው ፕሮግራሙ ላይ ያዘጋጀው ስለ ስኳር ድንች አለ እሱን መከታተል ማንበብ ትችላላችሁ ሌላው ለእይታም ጥሩ ነው ከአይን እይታ ጋር በተያያዘ ቫይታሚን ኤ ብዙ ጊዜ ለእይታ በጣም ጠቃሚ ንጥረ ነገር ተብሎ የሚወሰደው ቫይታሚን ኤ ነው ስለዚህ ቫይታሚን ኤ በውስጡ አለው አይረን አለው ካልሲየም አለው ብዙ ነገር አለው እንዲህ ተጠቅሶ ማይልክ ብዙ ነገር ነው ያለው ስለዚህ እያንዳንዱ መጥቀስ ስለማልፈልግ ነው ግን ጥቅሙ በጣም ጥቅም እንዳለው ለማስረዳት ነው ሌላው የሰውነታችንን የመከላከል አቅምን ያዳብራል ይገነባል ማለት ነው ስለዚህ ይሄንን የመሰለ ምርጥ ምግብ ወይም ደግሞ በየቤታችን በቀላሉ ገዝተን ልንሰራው የምንችለው ከስታችሁ መቀቀል ነው ቀቅሎ ብቻ ውሃ ጨምሮ ላይ መክደንና መቀቀል ብቻ ነው ሌላ ምንም አይፈልግም ኢነርጂ አይፈልግም መክተፍ አይፈልግም ብዙ ጊዜ እኔ ፕሬዘንት ሳደርግ ወንዶችን አነሳለሁ ወንዶች ብዙ ጊዜ በጣም እንትን የሚላቸው የሚከብዳቸው ሽንኩርት መላጥ ሽንኩርት መክተፍ ነው ይሄ ምንም አይፈልግም ይሄ የሚፈልገው እሳትና ውሃ ብቻ ነው መጣድ ማብሰልና ልጦ መብላት ብቻ ስትበሉ ግን ማባያ ብታገኙ በጣም ደስ ይላል ማባያ በተለይ ሚጥሚጣ ካለ በጣም አሪፍ ነው በሚጥሚጣ ወይም ደግሞ ዳጣ ወይም ዳጣ ካገኛችሁ በጣም ቤስት ነው በቃ ምርጥ ነው በተለይ አድሮ ሲበላ በተለይ አድሮ ፍሪጅ ውስጥ ሲበላ በተለይ አድሮ ሲበላ ጧት ላይ በጣም ጧትም አሪፍ ነው በነገራችን ላይ ሌላው አበላል ላይ ትንሽ ቆርጣችሁ ከመሃል ላይ ለምሳሌ አሁን ሙሉውን እንዲሙሉውን እንዲቀረባ ርግብ አሳያችሁ አንደኛው አንዱ ሙሉ ማለት ነው ተቆራርጦ ብዙ ሊወጣው ይችላል እንዲቀላችሁ ቆራርጣችሁ ተስቀምጡ ትችላላችሁ አለበለዚያም እንዳለ ቀምጥና አውጣችሁ ላጥላጥ ያደረጋችሁ እንጂ አድርጉ ተርፈ ከዛ በላይ አልይደባችሁም ስኳር ድንች ነው መሰለ ነገር ላጥላጥ አድርጋችሁ ብሉ ሊቀቅለው ነው ውሃ ጨምርበታለሁ እጥዳለሁ ሲበስል በሹካ ወይ በማንኪያ ነካነካ አድርጓለሁ መብሰሉን ሳረጋግጥ ግን ማውጣት አለብኝ ቢያንስ አንድ 10 15 ደቂቃ ከዛ በላይ አይፈጅም እዚህ እንግዲህ ያለው ሁኔታ ወዲያው 15 20 ደቂቃ ውስጥ በቃ ይበስላል ማለት ነው ስለዚህ በጣም ከሄደ ግን 20 25 ደቂቃ ሊሄድ ይችላል እንደ እሳታችሁ መጠን ነው እሳት ግን ቀነስ ብታደርጉ ጥሩ ነው ቀስ ብሎ ይብሳል በተረፈ ግን ሰላም አሉ ይመቻችሁ ስኳር ድንች ብሉ ባባይ ቻው Thank you.